የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን እንዲሰሙ ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ መረጃዎቹን ማድመጥ እንድትጀምሩ ጋብዘናል። አብራችሁን ቆዩ። ጥምር ጦሩ አማጺው ላይ የሚወስደውን እርምጃ አጠናክሮ መቀጠሉ ይፋ ተደርጓል። የህወሓት አማጺ በአፋር የምድር ድሮን ድባቅ እየተመታ የያዘውን ቦታ እየለቀቀ ይገኛል። ልዩ ኃይል ሚሊሻና ፋኖ ወራሪውን ከዋጃና ጥሙ ጋር ጠራርጎ ለማውጣት መቃረቡ ተገልጿል። የአማራ ጸጥታ ኃይል ቁልፍ የተባሉ ቦታዎችን ከአማጺው መንጠቁ ተገልጿል። በአፋር አባአላ ግንባር አማጺው ከባድ ድምሰሳ እንደተፈጸመበት ተነግሯል። የኬንያው ፕሬዝደንት ለኢትዮጵያና ለኢትዮጵያውያን ጥሪ አቅርበዋል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። ለወረራ የተነሳው የህወሓት አማጺ ዛሬም በጥምር ጦሩ አይቀጡ ቅጣት እየተቀጣ መሆኑ ተገልጿል። ወራሪው ቡድን በአማራና በአፋር ወረራ በፈጸመባቸው አካባቢዎች በጸጥታ ኃይሉ ጠንካራ እርምጃ እየተወሰደበት እንደሚገኝ የመረጃ ምንጮች አስታውቀዋል። የህወሓት አማጺ በአፋር ላይ የጀመረን ወረራ አጠናክሮ ለመቀጠል እየተፍጨረጨረ ቢሆንም በምድር ድሮኑና በሌላው ጸጥታ ኃይል ድባቅ እየተመታ የያዛቸውን ቦታዎች እየተነጠቀ ይገኛል ተብሏል። ዛሬም አማጺ ሙሉ አፋርን ለመጠቅለል ውጊያ በከፈተባቸው በስድስቱም ግንባር ጠንካራ የመልሶ ማጥቃት እርምጃ እየተወሰደበት መሆኑ ተገልጿል። በተለይም ደግሞ በአባላ በበርሃሌና በመጋሌ ግንባር አሁንም እጅግ ከባድ ውጊያ እየተደረገ ይገኛል ተብሏል። በአባላ ወራሪው በምድር ድሮኑና በሌላው ጸጥታ ኃይል ከፍተኛ እርምጃ እንደተወሰደበት ተገልጿል። ቡድኑ የተነጠቀውን አካባቢ መልሶ ለመውረር ውጊያ እያደረገ ይገኛል። ቡድኑ ሰሞኑ በተደጋጋሚ በተፈጸመበት መብረቃዊ ጥቃት የተወሰኑ አካባቢዎችን እንዲለቅ መደረጉ ይታወቃል። ነገር ግን ወራሪው አሁንም አካባቢዎቹን ለመቆጣጠር ከፍተኛ የሞሽረት ትግል እያደረገ ይገኛል። ሆኖም ጀግናው የክልሉ የጸጥታ ኃይል ባደረገው ጠንካራ መከላከል ወራሪው ያሰበውን እንዳይፈጽም ተደርጓል። የህወሓት አማጺ በአባላ ወረራና ጥቃት መፈጸሙ ተከትሎ ለትግራይ ተረጂዎች የሚቀርብ ድጋፍ ሙሉ በሙሉ እንደቆመ ይታወቃል። የእርዳታ ድርጅት ተቋማት ለተፈጠረው ችግር ህወሓትን ተጠያቂም አድርገዋል። 60 የሚጠጉ ምግብ ነክና ሌሎችንም ቁሳቁሶችን የጫኑ ከባድ ተሽከርካሪዎች ትግራይ መድረስ ስላልቻሉ አፋር ለመቆም ተገደዋል። በዚህም ምክንያት በርካታ የትግራይ ህዝብ ለችግር መዳረጉ ተሰምተዋል። በሌሎችም በአፋር ግንባሮች ጠንካራ ውጊያ እየተደረገ እንደሚገኝ ተገልጿል። በበረሃሌ ወራሪው እንደ አዲስ ኃይሉን ለማጠናከር ጥረት እያደረገ እንደሚገኝ ተገልጿል። ቡድኑ ተጨማሪ ተዋጊና ከባድ መሳሪያዎችን እያስጠጋ እንደሚገኝ የመረጃ ምንጮች አስታውቀዋል። ከዚህም በተጨማሪ ወራሪው አዲስ ምሽግ እያስቆፈረ እንደሚገኝም ተሰምተዋል። የህወሓት አማጺ በዚህ ግንባር ሰሞኑን እየተወሰደበት ባለው እርምጃ በርካታ ተዋጊው መማረኩና መደምሰሱ ይታወቃል። ከዚህም በተጨማሪ በርካታ ታንክን ጨምሮ ከባድና ቀላል መሳሪያዎቹም ተማርከዋል። በዚህም የተነሳ የውጊያ አቅሙ ተዳክሞ በአሁኑ ሰዓት ከማጥቃት ወደ መከላከል ገብቶ ይገኛል። ወራሪው ቡድን በመጀመሪያ ወረራው በአፋር ህዝብ ላይ አሰቃቂ በደል፣ በክልሉ ላይ ደግሞ ከባድ ኢኮኖሚያዊ ኪሳራ አድርሶ እንደነበረና በመጨረሻም በአብይ በተመራው ጦር ድባቅ ተመትቶ ተሸንፎ መውጣቱ ይታወቃል። ይህ በእንዲህ ያለ የአማራ ጸጥታ ኃይል ዛሬ አማጺውን ድባቅ እየመታው ድል እየነሳው ቁልፍ ቦታዎችን እየነጠቀው መሆኑ ተገልጿል። ወራሪው በበርካታ ግንባር በልዩ ኃይል ሚሊሻና ፋኖ እየተቀጠቀጠ መሆኑ ተገልጿል። በዋጃና ጥሙጋ ወራሪው አካባቢዎቹን ለቆ ለመፈርጠጥ
ጫፍ ላይ እንደሚገኝ የመረጃ ምንጮች አስታውቀዋል። የአማራ ጸጥታ ኃይል ዋጃና ጥሙጋን በቀላሉ ለመያዝ የሚያስችሉ ቁልፍ ቦታዎችን መያዛቸው ተሰምተዋል። ጥምር ጦሩ ትናንት ምሽት የጀመረውና ዛሬም በቀጠለው ጠንካራ እርምጃው ቡድኑ ላይ ከባድ ሰብአዊና ቁሳዊ ኪሳራ በማድረስ ጭምር ወሳኝ ቦታዎችን ማስለቀቁና በዚህ ወደ ዋጃና ጥሙጋ ሰብሮ ለመግባት ተቃርቧል ተብሏል። ለሰዓታት በቀጠለው ከባድ ውጊያ 50 የሚሆኑ የቡድኑ ተዋጊዎች እንደተማረኩና እጅ እንደሰጡም ተገልጿል። ከዚህም በተጨማሪ በርካታ ዲሽቃና ሌሎችም የወራሪው ተዋጊ ሲጠቀምባቸው የነበሩ መሳሪያዎች በልዩ ኃይል ሚሊሻና ፋኖ ተማርኳል ተብሏል። በአሁኑ ሰዓት ጀግናው የአማራ ጸጥታ ኃይል መጠነ ሰፊ ጥቃቱን አጠናክሮ በመቀጠል አካባቢዎቹን ነጻ ለማድረግ ከፍተኛ ተጋድሎ እያደረገ እንደሚገኝ ተገልጿል። አማጺ ዋጃና ጥሙጋ ከገባ ጊዜ አንስቶ በአማራ ተወላጆች ላይ የግፍ አይነት መፈጸሙና አሁንም እየፈጸመ እንደሚገኝ ይታወቃል። ወራሪ ህብረተሰቡ ላይ አስገዳጅ ሁኔታዎችን ተግባራዊ በማድረግ ስቃዩን አብዝቶበታል። ነዋሪው በቡድኑ ከሚፈጸምበት በደል በተጨማሪም በምግብና በመድኃኒት እጦት እየተሰቃየ እንደሚገኝም ተሰምተዋል። ይህ የወራሪው ግፍ እንዲያበቃም የአማራ ጸጥታ ኃይል በግንባር እየተዋደቀ ይገኛል። በአጠረ ጊዜም አካባቢዎቹን በማስለቀቅ የወገኑን እንባ ያብሳል ተብሎም ይጠበቃል። በሌሎችም ወራሪው በሚገኝባቸው ወረዳዎችና አካባቢዎች በአማራ ጸጥታ ኃይል ከፍተኛ የማጥቃት እርምጃ እየተወሰደበት ይገኛል ተብሏል። በአላማጣ፣ በጠለምት፣ በአደርቃይና በሌሎችም ግንባሮች ልዩ ኃይል ሚሊሻና ፋኖ ቡኑ ላይ ጥቃት እያደረሱ መሆኑ ተነግረዋል። ተጨማሪ መረጃዎችን በቀጣይ ዝግጅታችን የምትሰሙ ይሆናል። ወደ ሌሎች መረጃዎች ስናልፍ የኬንያው ፕሬዝደንት ለኢትዮጵያና ለኢትዮጵያውያን ጥሪ አቅርበዋል። ኢትዮጵያውያን ለሰላምና ለእውነተኛ እርቅ መንገድ እንዲያመቻቹ የኬንያው ፕሬዝደንት ኡሁሩ ጠይቀዋል። ፕሬዝደንቱ በሰሜን ኢትዮጵያ ጦርነት ተሳታፊ የሆኑ አካላት ሁሉ ጦርነቱን እንዲያቆሙ ጠይቀዋልም ተብለዋል። የቀጠለው ግጭት ታላቋ ነገር በርካታ ነገሮችን እየነጠቀ መሆኑን ፕሬዝደንት ኡሁሩ ኬንያታ ገልጸዋል። የኬንያው ፕሬዝደንት ኡሁሩ ኬንያታ ኢትዮጵያውያን ሰላምን ተቀብለው ለእውነተኛ እርቅ መንገድ እንዲጠርጉ ጥሪ አቅርበዋል። በኢትዮጵያ እየተካሄደ ባለው ግጭት ውስጥ የሚሳተፉ አካላት ሁሉ ጦርነቱን እንዲያቆሙም ጠይቀዋል። ፕሬዝደንቱ የኢትዮጵያን ወቅታዊ ሁኔታ በማስመልከት በሰጡት መግለጫ ኬንያ ተኩስ ማቆምን እና ለመደራደር መንገድን ማመቻቸት በሚሉ ጉዳዮች ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝን ያቀረቡትን ጥሪ እንደምትጋራ አስታውቀዋል። አስተማማኝ ሰላም የሚሰፍነውና የተረጋጋች ኢትዮጵያን እውን የምትሆነው ሁሉም የኢትዮጵያ አካላት ዘላቂ በሆነና በሁሉም የኢትዮጵያ ሕዝቦች ዘንድ ተቀባይነት ባለው መንገድ ፈተናዎችን ማለፍ ሲችሉ ብቻ ነው ብለዋል። ፕሬዚደንቱ አክለውም በእርግጥ ሁሉንም ያሳተፈና በመስማማት መንፈስ የሚካሄደው ሀገራዊ ውይይት በግጭቱ ምክንያት ለተጎዱ በመላ ኢትዮጵያ የሚገኙ ማህበረሰቦች ያለውን ሸክም ከማቅለል አንጻር ከፍተኛ እገዛ ያደርጋል ሲሉም ገልጸዋል። የኢትዮጵያ የቀጠናው እንዲሁም የአህጉሪቱ ብልጽግና ዘላቂ በሆነ ሰላምና ደህንነት ላይ የተመሰረተ መሆን አለበት ብለዋል። አንድ ላይ ሆነን የተሻለ ዓለም መፍጠር እንችላለን በማለትም ተናግረዋል። ኬንያ በኢትዮጵያ ያለው ግጭት እንዲያበቃ የተለያየ ጥረት በማድረግ ላይ ያለች ሀገር እንደሆነችም አስታውቀዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የኬንያ ፕሬዝደንት ኡሁሩ ኬንያታ በኢትዮጵያ የተከሰተው ጦርነት መቋጫ እንዲያገኝ ላበረከቱት አስተዋጽኦ ያላቸው አድናቆት ከወር በፊት በኬንያ ሞምባሳ በተካሄደ ሁለተኛው የኢጋድ ዓመታዊ ስብሰባ ላይ መግለጻቸው ይታወቃል። በሌላ መረጃ የአፍሪካን የሰላምና ጸጥታ ችግር ለመፍታት ልዩ ትኩረት ሰጥቶ መስራት እንደሚገባ ተገልጿል። ሙሳ ፋኪ የአየር ንብረት ለውጥ አሁንም ቢሆን የአፍሪካ አብይ አጀንዳ መሆኑን አስታውቀዋል። አፍሪካውያን ኮቪድ-19 ከመከላከል በዘለለ ክትባት በማምረት ላይ ትኩረት ሊያደርጉ ይገባል ብለዋል። የአፍሪካን ሰላምና ጸጥታ ችግር ለመፍታት ልዩ ትኩረት ሰጥቶ መስራት እንደሚያስፈልግ የአፍሪካ ህብረት
ንብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማ ተናግረዋል። ሊቀመንበሩ ይህንን ያሉት በአዲስ አበባ በመካሄድ ላይ ባለው 40ኛው የአፍሪካ ህብረት የአስፈጻሚዎች ምክር ቤት ጉባኤ ላይ ነው ተብሏል። ሊቀመንበሩ አሁን ላይ በአፍሪካ እያጋጠመ ያለውና የተለየ ቅርጽ የያዘው የሰላምና ጸጥታ ችግር እጅግ አሳሳቢ መሆኑንም ገልጸዋል። በጊኒ ቢሳዋ የተደረገው የመፈንቅለ መንግስት ሙከራ የዚህ ዋና ማሳያ መሆኑንም የኮሚሽኑ ሊቀመንበር ሙሳ ፋኪ መሐማት አስታውቀዋል። የአስፈጻሚ ምክር ቤቱ የፊታችን ቅዳሜና እሁድ በሚካሄደው 35ኛ የህብረቱ የመሪዎች ጉባኤ ላይ በሚቀርቡ ረቂቅ አጀንዳዎች ላይም ይወያያል ተብሎ ተጠብቋል። የህብረቱ አባል ሀገራት መሪዎች በሚቀጥሉት ቀናት አዲስ አበባ ይገባሉም ተብሏል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።